አሸባሪው ተናግ እያደረገ ያለው ወታደራዊ እንቅስቃሴ አሳስቦናል ሲሉ የአሜሪካው የዓለም አቀፍ ልማት ድርጅት ዩኤስዲ ዳይሬክተር ሳማንታ ፓወር ተናገሩ። የተነጋ አሸባሪ ቡድን ሥርዓት የሚይዝ ከሆነ መንግሥት በየትኛው ማማራጭ ለትግራይ ሕዝብ ሰብዓዊ ድጋፍ ማቅረብ እንደሚችል የሰላም ሚኒስትር ሙፈሪያት ካሚል ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ስማቸው ሸቴ ያቀርበዋል። ለጉብኝት አዲስ አበባ የገቡት የአሜሪካ መንግስት የተራድኦ ድርጅት ኃላፊ ሳማንታ ፓወር ከኢትዮጵያ መንግስት ከፍተኛ የሥራ ኃላፊዎች ጋር ውይይት አድርገዋል። በውይይቱ ወቅትም በትግራይ ክልል በተፈጠረ ሁኔታና የሕወሓት አሸባሪ ቡድን እየፈጠረ ባለው ችግር ዙሪያ ለኃላፊው አሰፊ ገለጻና ማብራሪያ እንደተደረገላቸው የሰላም ሚኒስትሩ ሙፈሪያት ካሚል ገልጸዋል። የአሜሪካ መንግስት የተራድኦ ድርጅት ኃላፊ ሳማንታ ፓወር ወደ ኢትዮጵያ መምጣታቸው የሕወሓት አሸባሪ ቡድን እየፈጸመ ያለውን ጥፋት በትክክል እንዲረዱ ማስቻሉን ነው የጠቀሙት። ሆኖም የሕወሓት አሸባሪ ቡድን በሀገሪቱና በአካባቢው ሰላምና መረጋጋት እንዳይኖርና ዜጎች ለችግር እንዲጋለጡ በጥፋት መንገድ መቀጠሉን እንዲረዱ መደረጉንም ወይዘሮ ሙፈሪያት ገልጸዋል። ሉዓላዊነት የተዳፈረ ተግባር ከመሆኑ አኳያ እንደኛ ቢያጋጥማቸው ምን እንደሚያደርጉ ጥያቄ ማስተንላቸው ነበር ማለት ነው። ያደረግነው የህልውና የሀገርን ሉዓላዊነት የማስጠበቅ ጉዳይ ላይ የተመሰረተ ርምጃ እንደሆነ አስረድተናል ማለት ነው። የትግራይ ህዝብ ህዝባችን ነው። የትግራይ ህዝብንና ቲፒኤልኤፍን መቼም ቢሆን አንድ አድርጎ ተመልክቶ አያውቅም። መንግስት ፖለቲካንና ሰብአዊነትን መለየት የሚችል ነው። የፖለቲካ ተዋንያኑን በአግባቡ ለመያዝ የተደረጉ ጥረቶችንም በነገራችን ላይ አብራርተንላቸዋል። በትግራይ ክልል ለሚደረገው ሰብአዊ ድጋፍ በአግባቡ እንዳይደርስ አሸባሪ ቡድኑ እያስተጓጎለ መሆኑን ማስረዳታቸውን አመልክተዋል። ቡድኑ ከኩይ ዓላማው የሚታቀብ ከሆነ መንግስት ለህዝቡ ማንኛውንም ሰብአዊ ድጋፍ እንደሚያደርስ አረጋግጠንላቸዋል ነው ያሉት ሚኒስትሯ። በእኛ በኩል ያረጋገጥንላቸው በየትኛውም አማራጭ ማለት ያሉን እድሎች የየብስ አማራጮች በአማራ በኩልም በትግራይ በኩልም ያሉ የየብስ አማራጮች እስካሁን ያለውን ሂደት በተለይ በቅርቡ እየተሰራን ያለንበትን የአፋር አማራጭ በተመለከተ እዛ ላይ የተመረኮዘ ውይይት ነው ያደረግነው። እሱ ደግሞ እስካሁን ባለው ሂደት የቲፒኤልኤፍ ጠባጫሪነት እና ህብረተሰቡን የማጥቃት ፍላጎት እስካላገደው ጊዜ ድረስ ችግር አይደለም የሚለውን አይ ቲንክ እነሱም በደንብ የገባቸው ይመስለኛል። አሁን ጠጋ ብለው ሲያዩት የተገነዘቡ ይመስለናል። በእኛ በኩል ቲፒኤልኤፍ ሥርዓት መያዝ ሲችል በኢትዮጵያ መንግስት በኩል የትግራይን ህዝብ ለመታደግ የሚያስችል ዝግጁነት፣ ቁርጠኝነት ያለ መሆኑን አንዱ ይሄንን አስረድተናቸዋል። አሸባሪ ሕወሓት በመንግስት የተሰጡትን የሰላም አማራጮችና የመንግስትን የተናጠል ተኩስ አቁም ባለመቀበል በጥፋቱ መቀጠሉን ኃላፊው እንዲረዱ ተደርጓል። ቡድኑ በከፈተው ጦርነት በአማራና በአፋር ክልሎች በሺዎች የሚቆጠሩ ዜጎች ተፈናቅለው ለከፍተኛ ችግርና እንግልት መዳረጋቸውንም አስረድተናቸዋል ብለዋል። አማራ ክልልና አፋር ክልል ላይ በርካታ በቲፒኤልኤፍ ጠባጫሪነት ምክንያት የተፈናቀሉ ዜጎች አሉ። እርዳታው ሁለንተናዊ መሆን አለበት የሚለው ሀሳብ ላይም ሀሳብ ተለዋውጠናል እና ዜጎች በቲፒኤልኤፍ የጦርነት ፍላጎት ምክንያት የወሰድነውን የሰብአዊነትን ማዕከል ያደረገ የተናጥል ተኩስ አቁም ባለመቀበል ይልቁኑ ለራሱ የልብ ልብ እንዲሰማው በማድረግ እንደዚህ አይነት የጠባጫሪነት ሚናዎቹን እየተጫወተ ነው ያለው። ደጋግመን የነገርናቸው ለነሱ እርዳታው በአግባቡ እንዲደርስ ከተፈለገ ይሄንን ባህሪውን እንዲያቆም በግልጽ መንገር፣ አሽሞንሙኖ መንገር ሳይሆን የሚመለከታቸው አካላት ማለት ሳይሆን በስም ጠርቶ የመንገር አስፈላጊነት ወሳኝ እንደሆነ ነግረናቸዋል። በአጠቃላይ በኢትዮጵያ ለተፈጠሩት ወቅታዊ ችግሮች ከጅምሩ እስካሁን የሕወሓት የሽብር ቡድን ጥፋት መሆኑን ማስረዳት መቻሉንም የሰላም ሚኒስትሯ ገልጸዋል። በኢትዮጵያ ጉብኝት ያደረጉት የአሜሪካ ዓለም አቀፍ ልማት ኤጀንሲ ዩኤስኤድ ኃላፊ ሳማንታ ፓወር በሰጡት መግለጫ በትግራይ ክልል ስላለው የሰብአዊ ድጋፍ በተመለከተ ከሰላም ሚኒስትርና ከሌሎች የስራ ኃላፊዎች ጋር ገንቢ ውይይት ማድረጋቸውን ገልጸዋል። በክልሉ የሚቀርበው የሰብአዊ ድጋፍ አሁንም መፋጠን እንዳለበት ጠቁመው በዚህም ከመንግስት የስራ ኃላፊዎች ጋር መግባባት ላይ መድረሳቸውን ጠቁመዋል። ይሁንና በዚህ የሰብአዊ ቀውስ ወቅት አሸባሪ ሕወሓት ወደ አጎራባች ክልሎች የሚያካሄደው ወታደራዊ እንቅስቃሴ እንዳሳሰባቸው ነው ኃላፊዋ ሳማንታ ፓወር የተናገሩት።
The US is watching with great alarm as a conflict that began in Tigray is now America ጦርነቱ ከተጀመረ ጀምሮ ሁኔታውን እየተከታተለች ነው። አሁን ግጭቱ መስፋፋት ጀምሯል። ህዋት በአጎራባች ክልሎች በሚያደርገው ወታደራዊ እንቅስቃሴ የማስፋት አካሄድ አሁን ላይ በአፋር 76000 በአማራ ደግሞ 150000 ሰዎች ከቀያቸው ተፈናቅለዋል። TPLF military expansion into neighboring provinces.